ባለፈው እሁድ በተካሄደው የ94ኛው የኦስካር ሽልማት ላይ በተከሰተው ያልተጠበቀ ድርጊት ዛሬም ድረስ አነጋጋሪ ሆኖ ቀጥሏል። ባለቤቴን ጃዳ ስሚስ ፒንኬትን በቀልድ ዘልፈብኛል በማለት የሙያ ባልደረባውን ክሪስ ሮክን በጥፊ ያቀመሰው ዊል ስሚስ በያቅጣጫው ትችት እያስተናገደ ነው። ተመቺው ክሪስ ሮክም ለመጀመሪያ ጊዜ ዝምታውን ሰብሯል። በቦስተን በነበረው የኮሜዲ ምሽት ፕሮግራም ላይ ስለተከሰተው ነገር እንደዚህ ሲል ክሪስ ሮክ አብራርቷል። እስካሁን ስለሆነው ነገር እያሰላሰልኩ ነው። ወደፊት ስለተፈጠረው ነገር አብራራለሁ። ለዛሬ ግን የተዘጋጀሁበትን ቀልዶች አቀርባለሁ። ስለተፈጠረው ነገር ለመስማት የመጣችሁ ካላችሁ አሁን ምንም ማለት አልችልም ብሏል። በተያዘ ዜና ዊል ስሚስ ለመጀመሪያ ጊዜ በቀጥታ ክሪስ ሮክን ይቅርታ ጠይቆታል። በኢንስታግራም ባሰፈረው ጽሑፍ እንደዚህ ሲል ይቅርታ ጠይቋል። ክሪስ፣ በይፋ ይቅርታ ልጠይቅ እፈልጋለሁ። ከመስመር ውጪ ነበርኩ፣ ተሳስቻለሁም። በድርጊቴም አፍሬያለሁ። ያረኩት ነገር መሆን የምፈልገውን ሰው የሚያመለክት አልነበረም። በፍቅርና በደግነት ዓለም ውስጥ ለአመጽ ቦታ የለም ሲል ዊል ስሚዝ ጽሑፉን አስፍሯል። የዊል ስሚዝ ባለቤትም ስለተፈጠረው ነገር ይህንን ብላለች። ይህ ወቅት የመፈወስ ወቅት ነው፣ እናም ለዚች ተዘጋጅቻለሁ በማለት ተናግራለች። ዊል ስሚዝ በባልደረባው ክሪስ ሮክ ክስ ባይቀርብበትም ሽልማቱን ያዘጋጁት ቡድኖች ስለ ሁኔታው ተጠይቀው ሁኔታው ከተፈጠረ በኋላ ለዊል ስሚዝ ጥያቄ አቅርበንለታል። ፕሮግራሙን ለቆ እንዲወጣ ነግረነው ነበር። እሱ ግን አሻፍረኝ ብሎ ፕሮግራሙን ጨርሶ ወጥቷል ሲሉ ተናግረዋል። የፕሮግራሙ አዘጋጆች በተጨማሪም ዊል ስሚዝ በሚቀጥለው 15 ቀናቶች ክሪስ ሮክን በጥፊ የመታበትን ምክንያቱን በጽሑፍ እንዲያስገባና ቦርዱ በአፕሪል 18 ሲሰበሰብ ውሳኔ ላይ እንደሚደርስ ምናልባትም ዊል ስሚዝ የኦስካር ሽልማቱን ሊነጠቅ እንደሚችል ምልክቶች ታይተዋል። እስካሁን ክሪስ ሮክ ዊል ስሚዝን እንዳልከሰሰው ታውቋል። ቢከሰው ግን በብዙ ሚሊዮኖች ካሳ ሊያገኝ እንደሚችል እየተነገረ ይገኛል። ይሄ ስንዴ ካለ ዳቦ ከተጋገረ አቮካዶ ካለ ፓፓያ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ የግድ እንጀራ በወጥ መሆን የለበትም። ሰሞኑን በፌስቡክ፣ ትዊተር፣ ቲክቶክ እና ኢንስታግራም ሼር የተደረገ ቪዲዮ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ የመስክ ጉብኝታቸው የተናገሩት ነው የተባለው። ሙዝ ካለ ስንዴ ካለ ዳቦ እየጋገረን ሙዝ በዳቦ መብላት እንችላለን፣ እንጀራ በወጥ መብላት ግዴታ አይደለም ሲሉም ተደምጠዋል። ይህንን ለማለት የፈለጉት ምንን አስመልክቶ እንደሆነ ባይታወቅም የኑሮ ውድነቱን ለመከላከል ያቀረቡት ሀሳብ ይመስላል። ኢትዮጵያውያን ለኑሮ ውድነቱ የቀረበላቸው መፍትሄ ሙዝ በዳቦ መሆኑ አግራሞትን ጭሮባቸዋል። በዚህም ምክንያት ብዙ ሰው ውስጡ እያረረም ቢሆን በቀልዱ ወይ ደግሞ በንግግሩ ሲቀልድ ሼር ሲያደርግ ተመልክተናል። መንግስት ለኑሮ ውድነቱ እየሰጠ ያለው መልሶች መፍትሄ ያመጡ እንዳሉንና አጥጋቢ እንዳልሆኑ ለማሳየት ታስቦ ቀልድና ቁም ነገር አዘል ምስል ይመስላል። ሙዝ በዳቦ ጠቅላይ ሚኒስትሩ እንዳሉት በልቶ መኖር ይቻላል ወይ ስንል ራሳችንን ለመጠየቅ ሞክረናል። እንደዚሁም የተለያዩ ወረቀቶችንም ወይ ደግሞ ጉግል አድርገን እንደዚህ አይነት ሙዝ በዳቦ እየበሉ የሚኖሩ አገሮች አሉ ወይ ብለን ፈልገናል። እስካሁን ድረስ አንድም ሀገር እንደዚህ የሚኖር አላየንም። ነገር ግን ሙዝ በዳቦ መብላት ያሉትን ዋና ዋና ጥቅሞች ውስጥ አራቱን ሼር እናድርጋችሁ።
የመጀመሪያ የሚሆነው ከፍተኛ ፕሮቲን እንድናገኝ ይረዳናል። ሁለተኛና ዋነኛው ጥቅም ለልብ ጤና በጣም እንደሚጠቅም አንብበናል። በሶስተኛ ደረጃ ኢነርጂ እንድናገኝ ይረዳናል። ይህም ስራዎችን ቶሎ ቶሎ እንድንሰራ ይደግፈናል ማለት ነው። እንደ አራተኛ ዋና ጥቅም ተደርጎ የተቀመጠው ጤናማ ፋት እንድናገኝ ይረዳናል። በመጨረሻም ለመረጃ ያህል አሪፍ የ40 ምንጭ ሙዝ በኪሎ በአቨሬጅ 40 ብር እየተሸጠ ነው። እንደዚሁም የስንዴ ዳቦ ከ5 ብር ጀምሮ በተለያዩ ዳቦ ቤቶች እየተሸጠ ይገኛል። ሌላው ነጥብ ዛሬ ማንሳት የምፈልገው እዚህ ምስሉ ላይ እንደምትመለከቱት አንድ ጄኔሬተር ድርቅ ባጠቃቸው አካባቢዎች በቦረና እንደዚሁም በጉጂ ሲተከል ነበረ። እንደምትመለከቱት ይህ ጄኔሬተር እንግዲህ የክላውድ ሲዲንግ ጄኔሬተር በመባል ይታወቃል። ብዙ ሰው በዚህ ጄኔሬተር ሲቀልድ ሲያሾፍ ተመልክቻለሁ። እውነት ይሄ ነገር ዝናብ ያመጣል ወይ የሚለውንም ብዙዎቻችን እንድንጠራጠር አድርጎናል። መንግስት ያው ዝም ብሎ ነው እኛን ለመፎገር ወይስ የቴክኖሎጂ አለ የሚለውንም ለማጣራት ሞክሬ ነበር። ከዚህ በፊት እንደሚታወቀው ከዩናይትድ አረብ ኤምሬትስ ጠቅላይ ሚኒስትሩ ቴክኖሎጂውን ይዘው መጥተው ያና የሆኑ የሚለየው ምንድነው? ይዘውት የመጡት ቴክኖሎጂ ወይ ደግሞ ብዙዎቻችን ያወቅነው በአይሮፕላን ነበረ ኬሚካሉ የሚረጨው። ስለዚህ እንዴት ነው ግራውንድ ላይ እንደዚህ አይነት ጄኔሬተር በመትከል የአይሮፕላኑን የሚያደርገውን ነገር መሬት ላይ ማድረግ ይቻላል ወይ የሚል የብዙዎቻችን ጥያቄ ነበር። በዛ ምክንያት ብዙ ሰው ጄኔሬተሮቹን ሲመለከት ሲቀልድ ነው መንግስት እያሾፈብን ነው ሲል ነበር። እውነታው ግን ያ አይደለም። በትክክል ጄኔሬተሮቹ ይሰራሉ። ስማቸውም ክላውድ ሲዲንግ ጄኔሬተር ይባላል። እዚህ ምስሉ ላይ የምትመለከቱት ለምሳሌ በ2013 በካሊፎርኒያ አሜሪካ ከፍተኛ ድርቅ ባጋጠመ ጊዜ የተተከለ ጄኔሬተር ነው። እዚህ ጋር ያው ማስታወስ የምፈልገው ነገር ምንድን ነው? ይህ በአይሮፕላን የሚደረገውም በምድር ላይ እንዲህ ጄኔሬተር ተተክሎም የሚደረገው ቴክኖሎጂ ዝናብን አይፈጥርም። ሁል ጊዜ ምንድን ነው የሚያደርገው? የተበተነን ዳመና ለመሰብሰብ ይረዳል። ስለዚህ ምን ለማለት ነው? ብዙ ጊዜ ያው ዳመና ፕሮሰሱን ታውቁታላችሁ፣ እንዴት ወደ ዝናብ እንደሚቀየር በደንብ መሰብሰብ አለበት። ስለዚህ የተበታተኑ ደመናዎችን ለመሰብሰብ የሚረዳ ኬሚካል በዚህ መልኩ በጭስ መልኩ ይበተናል። ያ ኬሚካል ደመናዎቹን ይሰበስባል። ደመናው ሲሰበሰብ ዝናብ ይዘንባል። ይሄ ነው እውነቱ፣ ሳይንሱ። ከንጹህ ወይ ደግሞ ምንም አይነት ዳመና ከሌለው ሰማይ ግን ይሄን ነገር ማድረግ አይቻልም። ስለዚህ ስራው ዳመና መሰብሰብ ይሆናል። ይሄ ቴክኖሎጂ ብዙዎቻችን ቀልደናል ባለማወቅ፣ እውነታው ግን ይህ ነው። ይሄ እነዚህ ጄኔሬተሮች መተከላቸው በተለይ ድርቅ አጋጠመ አካባቢዎች መደረጋቸው ጥሩ እርምጃ ነው። እኔ እንደውም ረፍዷለሁ የምለው ቀደም ብሎ አደጋ ከመድረሱ በፊት መደረግ ይችሉ ነበር። ስለዚህ ጄኔሬተሩም እንዲህ በምድር ያለውም በሰማይ በአይሮፕላን የሚበተነውም ክላውድ ሲዲንግ የሚባለው ቴክኖሎጂ ዳመና እስካለ ድረስ ይሰራል ማለት ነው። በመጨረሻም ትላንት በስቲያ በተካሄደው የሴኔጋልና የኢጅፕት ጨዋታ ላይ በሳላና በጓደኞቹ ላይ እንደዚህ ምስሉ ላይ እንደምትመለከቱት የሌዘር መብራት ሰለባ ሆነው አምሽተዋል። ግብጾች እንደዚሁም የእግር ኳስ ፌዴሬሽናቸው ሙሐመድ ሳላ ኢልጎሪዮን እንዲሲት ትልቅ ምክንያት አድርጎበታል ሲሉ ከሰዋል። እንደዚሁም ጨዋታው ከተጠናቀቀ በኋላ ሙሐመድ ሳላ ላይ የዘረኝነት ስድብና እንደዚሁም አካላዊ ጥቃት ደርሶበታል ሲሉ ኮንነዋል። ሞሳላ በተወረወረ የውሃ ሃይላንድ ጭንቅላቱን እንደተመታ ታውቋል። እዚህ ምስሉ ላይ እንደምትመለከቱትም ጋርዶች ሙሐመድ ሳላን ደግፈው ሲያስወጡ ታይተዋል። አንዳንድ የሴኔጋል ደጋፊዎች እኛ ሌዘሩን ማብራት የጀመርነው ባለፈው 1-0 በግብጽ ስንሸነፍ የግብጽ ደጋፊዎች እነ
ሳዲዮ ማኔ ላይ እኛ እንዳደረግነው እያደረጉ ነበር። ስለዚህ እኛ ብድራችንን እየመለስ ነው ሲሉ ተደምጧል። ፊፋም ሆነ ካፍ በጉዳዩ ላይ ምንም ያለው ነገር የለም። አሁን ባለው መሰረት ሴኔጋል ወደ ኳታሩ የ2022 የዓለም ዋንጫ ማለፏን አረጋግጣለች። ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። ሼር ሰብስክራይብ ላይክ በማድረግ የአዲስ አበባ ቤተሰብ ይሁኑ። ጻፉልን እንወያይበት። ሀገራችንን ኢትዮጵያን እንደዚሁ ዓለምን ሰላም ያድርግልን። ሀገራችን ኢትዮጵያ ለዘላለም ለሁላችን ትኑርልን።